እንደማይሆን እየነገርኳት ነው። ጠየቁት ይናገር። ምንድን ነው የጠየቁት? ተናገር ተናገር። ካሜራ አለ ያዘጋ። ችግር የለውም እኔ አልፈራም። ተናገር። ዋው በጣም ደስ ይላል። እንግዲህ አብርሽና ሩታ ከከተማ ወጣ ብለው ዘና ፈታ እያሉ ይገኛሉ። ብዙ የፍቅር ጊዜዎችን እያሳለፉ ነው የሚገኙት። የት ከተማ ነው የት ሆቴል ነው የሚለውንም እሱ እንግዲህ ሚስጥር ነው እሱም አልናገርም ብሏል። እንግዲህ ሩታ ደግሞ ከሚባለው በላይ እጅግ ደስተኛ ናት ማለት ነው። አብርሽም እንዲሁ ማለት ነው። እንግዲህ ይመቻችሁ። እጅግ በጣም ምርጥ ጊዜ እያሳለፉ ይገኛሉ። ሰላም ቤተሰብ፣ እንዴት ናችሁ? አለው ሰላማችሁ ይዛ በያላችሁበት እያልኩኝ እንግዲህ የዛሬው ደግሞ ለየት ባለ መልኩ እነ አብርሽ መጥተዋል። እንግዲህ ጠዋት ላይ የሆነ ፎቶ ፖስት አድርገው ነበረ። እኩሉ ወደ ዱባይ ነው፣ እኩሉ ወደ የት ነው፣ በቃ አለ አይደለ? ብዙ ሀሳብ እየተሰጠ ነበር። እና እንግዲህ ከከተማ ለሁለት ቀን ወጣ ብለው ዘና ፈታ እያሉ ይገኛሉ። ሰሞኑን እንግዲህ ሩታ ትንሽ ደብሯት ነበር። ከዚህ ድብርት ለማስወጣት እዚህ ሆቴል እንግዲህ የፈለግሽውን መልበስ፣ የፈለግሽውን መብላት፣ መጠጣት፣ የፈለግሽውን የመናገር መብት አለሽ። እንደፈለግሽ ዘና በይልኝ፣ ደግሞ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ እያለ አብርሽ እንግዲህ እስከ ዛሬ አብርሽ ትንሽ ይፈራ ነበር እና አሁን ደግሞ በቃ ፍቅር ውስጡ ስለገባ ፍርሃት የሚባል እየለቀቀው ይገኛል ማለት ነው። በጣም ጥሩ ነው። ሩታም እንግዲህ ከመጀመሪያውም እስካሁንም ፍቅሯን በሚገርም ሁኔታ እየገለጸች ትገኛለች። እንግዲህ ይህን ጊዜ ባሳለፉበት ሰዓት ብዙ ነገሮችን አሳይተውና ማለት ነው የሚያምር ቦታ፣ ደስ የሚል የመዝናኛ ቦታዎችንም እንዲሁም ደግሞ ሩታ የማይሆን ጥያቄ ጠየቀችኝ፣ እኔ ደግሞ አይሆንም አልኳት በማለት እንግዲህ ሩታን አብርሽ ተው እንጂ የተጠየቀውላ እኮ ወደ ሚዲያ አይቀርብም። ኧረ ተው ኧረ፣ ምን እንደጠየቀችው እስኪ ምን ትገምታላችሁ? ውድ ቤተሰቦች ሀሳባችሁን ኮመንት አስቀምጡ ማለት ነው። የማይሆን ጥያቄ እየጠየቀችኝ ነው፣ እኔ ደግሞ አይሆንም ብያታለሁ እያለ ነው ማለት ነው አብርሽ። እንግዲህ እሷ ደግሞ እኔ አልጠየቅኩም፣ እሱ እኔ ጠይቄ ከሆነ ተናገር እዚህው ላይ እያለች ነው። እሱ ደግሞ ካሜራ ፊት አልናገርም፣ ሩታ ደግሞ እኔ አልፈራም ተናገር፣ ምንም ችግር የለውም በቃ በዝምታ ታልፏል ማለት ነው። እንግዲህ አንዳንዴ ሆቴል ወጣ ተብሎ ለሁለት ቀን ለሶስት ቀን ሲታደር ትንሽ ያስፈራል። ለማንኛውም እንግዲህ ራሳቸውን ጠብቁ ማለት ነው፣ በዙሪያቸው ለሚመጣው ሁሉ ማለት ነው። እንግዲህ የእናንተን ደስታ የእናንተን ፍቅር ለሚፈልጉ እጅግ በጣም ደስ ይላል ማለት ነው። እንዲህ ደግሞ የእናንተን ደስታ የማይፈልጉ በዙሪያችሁ ብዙ ምንጫጩ ይኖራሉ። እነሱ ደግሞ ምንም ስለማያደርጉ እግዚአብሔር ልቦና ይስጣቸው በማለት ምርጥ ጊዜ እያሳለፉ ይገኛሉ። እንግዲህ አብርሽ በቃ ዛሬ ምርጥ ነገሮችን ሲናገር ነበር። ሰርጋቸው እንግዲህ ለሁለት ዓመት ነበር የተባለ ሩታ ትምህርቷን እስከምትጨርስ፣ ነገር ግን በቅርቡ ትልቅ ሰፕራይዝ ይኖራችኋል። ሰርጋችን ለሁለት ዓመት ብለን ነበር፣ ነገሮች ግን በራሳቸው ጊዜ እየፈጠኑ እየሄዱ ስለሆነ ቀኑ ሊያጥር ይችላል በማለት እንግዲህ ተናግሯል ማለት ነው አብርሽ። ስለዚህ በጣም ደስ ይላል። እኛም እንግዲህ የእናንተን ደስታ ማየት እንፈልጋለን። እውነተኛ ፍቅረኛሞች ሆናችሁ በአንድ ሆናችሁ ተጋብታችሁ ልጅ ወልዳችሁ ከዛ በኋላ በቃ እርፍ እንላለን ማለት ነው። ውድ ቤተሰቦች እንግዲህ አብርሽ የሚያምር ቀሚስ፣ ረጅም ቀሚስ ገዝቶላታል ማለት ነው። ሰፕራይስ አድርጓታል። አብርሽ አስተዋይ ልጅ ነው ከሚባለው በላይ ማለት ነው። ኮምታተሮች የሆነ ኮመንት አድርገውለት ነበር እና የተመልካቾችንም ሀሳብ ያከብራል በጣም ማለት ነው። አብርሽ እንግዲህ ያለው እኔ አጭር ቀሚስ ወዳለው፣ ቤተሰቦች ደግሞ ተከታዮቼ ለምንድን ነው ረጅም ቀሚስ ማትገዛላት ብለውኛል። ዛሬ ደግሞ ረጅም ቀሚስ ገዝቻለሁ፣ ይሄው ደስ ይበላችሁ ብሎ እና ደግሞ ተጋብተን በአንድ ላይ ስንሆን ጠቀል ስንል ቤት ውስጥ ረዘም ያለ ቀሚስ እንድትለብስ አለማምዳታለሁ ብሏል ማለት ነው አብርሽ ማለት ነው። እንግዲህ ደስ የሚል ቀሚስ ነው የተገዛላት። እጅግ በጣም ብሎ ያማረባት በስማም የእውነት በነገራችን ላይ ሩታ ምንም ትልበስ ምንም ያምርባታል። ይሄ ሀቅ ነው፣ ምንም አይካድ ማለት ነው። ሁለታቸውም በጣም አምሮባቸዋል እውነት ለመናገር ማለት ነው። ስለዚህ አብርሽም ኮባ ብትለብሽም ያምርብሻል እያለ ነበር። እኛም ባለፈው አይደለም እንኳን እንዲህ አይነት ቀሚስ የሆነ ማዳበሪያ ራሱ ብትለብስ ያምርባታል እያለን ነበር እና ይሄ ሀቅ ነው፣ የሚዋሽ አይደለም። ሩታ በጣም የሚያምር ሰውነት ነው ያላት በጣም ማለት ነው። እንግዲህ እግዚአብሔር አስተካክሎን የሰጣት ሁሉንም እንግዲህ
ፈጣሪ ረዘም ያለ እድሜ ሰጥቷችሁ አብራችሁ ለመኖር ያብቃችሁ ነው የምንለው። እና በጣም ደስ የሚል ጊዜ እያሳለፉ ነበረ። እንግዲህ ወደ ዱባይ ይሄዳሉ ተብሎ ነበረ። ወደ ዱባይ ሳይሆን ከሀገር ውስጥ ነው እየተዝናኑ ያሉት ማለት ነው። በጣም ደስ የሚል ቦታ፣ እንዲሁም ተከታታይ ቪዲዮችንም እንደሚለቁ ለምን ስለሚቆዩ ማለት ነው። አይ ቲንክ ለሁለት ቀን ነው የወጡት እና በጣም ደስ ይላል። እንግዲህ ዛሬ ላይ ማለት ነው፣ ዛሬ ላይ ባሳለፉት ቀን ያለምንም መሸማቀቅ ያለምንም ፍራቻ በተመልካች ፊት አብርሽም ለሩታ ያለውን ፍቅር ሲገልጽ፣ ሩታም ለአብርሽ ያላትን ፍቅር እየገለጸች ትንሽ ነው አብርሽ የሚያፍር እንጂ ሩታ እንኳን ምንም ማለት ያው ያላትን ትናገራለች ከሆዷ ውስጥ ያለው ማለት ነው። በጣም ስለምትወደው ማለት ነው። እንግዲህ ደግሞ ባለፈው ጊዜያቶች በተፈጠረው አንዳንድ ነገሮች አብርሽ ተናግሯል ማለት ነው። ታዝቢያቸዋለሁ፣ ከኔ ለሩታ ነው ያደላችሁ፣ ለሩታ በጣም ያዘናችሁላት ብሏል። እና ሩታ ማለት በጣም ከሚሰራው ቪዲዮ በላይ ለተመልካች ክብር ያላት ናት። የእውነት ተመልካቾችንም ማስቀየም አልፈልግም ና መትትል ሁልጊዜ ማለት ነው። እና አብርሽም እንግዲህ ለእኔም እየደወላችሁ አይዞህ ምናምን ላላችሁ ያመሰግናለሁ ብሏል ማለት ነው። በጣም ደስ ይላል። ዛሬ እጅግ እጅግ ደስ በሚል ሁኔታ እንዲሁም ወይን አየው ልበል ወይን ራሱ አየው ልበል። እንዴት ነው በሉ እንግዲህ ረጋ እያላችሁ ማለት ነው፣ ችግር እንዳይፈጠር። በነገራችን ላይ ይቅር በለኝ፣ አሁን ላይ ያው ጾም ስለሆነ ምንም ነገር እንደማይፈጠር ተስፋ አለኝ ማለት ነው፣ ያሰባችሁት ቦታ እንድደርሱ ማለት ነው። እና በጣም በጣም ደስ የሚል ሁኔታ ነው ዛሬ ያሳለፉት። እና ደግሞ አብርሽ ዛሬማ በቃ አብርሽ ዛሬ ወጥቶለታል ማለት ነው። ሴት ነሽ ወንድ ነሽ ወይ ብሎ ይጠይቃል እንዴ ሩታን። እሷ ደግሞ በቃ በልኩ የሚገርም መልስ መለሰችለት ማለት ነው። ይህንን እኔ አልመልሰውም፣ እናንተ ከሱ ቪዲዮ ዳችሁ ስሙ ማለት ነው። ወንድ ነሽ ሴት ነሽ ብሎ ሲጠይቃት እሷ ደግሞ በቃ መልሱን መለሰች ማለት ነው። ይሄ መልስ ተገቢ አይደለም፣ ተመልካችን ይቅርታ ጠይቂ ብሎ ተመልካችን ይቅርታ ጠይቃለች ማለት ነው። እንደዚህ አይባልም ብሏታል ማለት ነው። ኖርማል ነው ብላለች እሷ ግን ለጠየቀ ጥያቄ መልስ ነው ኖርማል ነው ብላለች። እንግዲህ እጅግ በጣም ዘና ፈታ እያሉ ይገኛሉ። አንዳንድ ደግሞ ሰሞኑን እንግዲህ የሆነ ዘመቻ ተከፍቶባቸዋል እና የሆነ ቪዲዮ ሰርቼ ነበር እና የምን ዘመቻ ነው እያላችሁ ነበር እና ለመናገር ሞክር ያለው ያው ዘመቻ ያልኩት እንደውም አንዳንድ ኮሜንታተሮች እያሰቃችሁ ነበር፣ አብረው ይዝመቱ ሩታን አብርሽ እያላችሁ ዘመቻ ስላችሁ ጦርነት መሰላችሁ እንዴ? ዘመቻ ማለት በሩታና በአብርሽ ላይ የሆነ በቃ አለ አይደለ፣ በዩቱብ ላይ ከፍተው ሩታና አብርሽ እዚህ ቦታ ደረሱ፣ የሚያገኙት ገቢ ከመጠን በላይ ነው፣ እስከ 1 ሚሊዮን ብር ነው የሚያገኙት እና ብዙዎቻችሁ አታውቁም እያሉ እየሰሩ ካልኩሌሽን እየሰሩ ሂሳብ እየቀነሱ እየደመሩ የእነሱን ሁኔታ እንትን እያሉ ነው። ለዚህ ነው ዘመቻ ተከፍቶባቸዋል ያልኳችሁ ማለት ነው በአጭሩ። እና ምን ችግር አለው ሰርተው ቢያገኙ በሚለው ደግሞ ይሄን መልስ እኛ መልሰናል ማለት ነው። እንግዲህ በጣም እጅግ ደስ በሚል ሁኔታ ዛሬ ነው ያሳለፉት ማለት ነው። አብርሽ በተለይ በጣም ደስ ብሏታል። ሩታም ከመጠን በላይ ደስታዋን ከመቆጣጠር ራሱ ማለት ነው በቃ ያለምንም ነገር ፍቅራቸውን ሲገልጽ ብለዋል ማለት ነው። ዛሬ አብርሽም እንዴት እንደሚወዳት ሩታም እንዴት እንደምትወደው ያለምንም ነገር ፍቅራቸውን ፍሪ ሆነው ነው ሲያወሩ የዋሉት። ዛሬ እንደፈለግሽ እንዲደብርሽ አልፈልግም፣ ዛሬ እንደፈለግሽ ተዝናኝ ብሏል ማለት ነው። እሷም አንተ ከጎን እያለህ መቼም አይደብረኝም በማለት ያው ከባለፈው ድብርት እንግዲህ ለመውጣት ነው። ሰምታችኋል የእነሱን ቪዲዮ ማለት ነው። በተፈጠረው ችግር እህቷ ሁሉ መታ ቤተሰብ እንድትሄድ ለሩታ ተወስኖ ነበር እና ያው አሁንም ከአንድ ሳምንት በኋላ ሩታ ወደ አዲስ አበባ እንደምትሄድ ነው የምናውቀው ማለት ነው። ምክንያቱም ቤተሰቦቿን አሳምና መምጣት ስላለባት። ሩታም እንግዲህ በተፈጠረው ችግሩ በሰላም ተፈቶ አሁን ላይ ደስታ ተመልሶ ያው ከአብርሽ ጋር እየተዝናናን እንገኛለን። እግዚአብሔር ይመስገን። ላዘናችሁልኝም ለተመልካቾች እጅግ በጣም አመሰግናለሁ። የማያልፍ ቀን የለም አልፏል ብሏል አብርሽም ማለት ነው። እንግዲህ ባለፈው አንዳንድ ክስተት ተከስቶ ነበርና እጅግ በጣም እንግዲህ ሩታ በተለይ ያዝና ነበር። እኔ ምንም ይሁን ምን ሩታ በጣም ነው ያዘነችው።
ያ እንግዲህ ያዘነችበት ቀን አልፎ ዛሬ ደግሞ በደስታ ደስ በሚል ሁኔታ ከች ብላ ዛሬ እንደዚህ ላይፏን ከምትወደው ከምታከብረው ከፍቅረኛዋ ጋር እያሳለፈች ትገኛለች። በሚገርመው ሆቴል ማለት ነው። እና እጅግ በጣም ደስ የሚል ጊዜ ነበር እያሳለፉ ያሉት። ቪዲዮቹ ገና ይቀጥላል ብሏል አብርሽ። ሰርጋቸውም እንግዲህ በቅርብ ጊዜ እንደሚሆንም ተናግረዋል። ለሁለት ዓመት የተባለው ወደ ታች አሳጥረውታል ማለት ነው። ምክንያቱም ሁኔታዎች በራሳቸው ጊዜ ስለሆነ አመሰግናለሁ።